ተከታታዮች እንደምናችሁ ደህና ናችሁ ወይ? ጥቁር ፈርጥ ምን ሆኖ ጠፋ? ተወዳዳሪዎቹ የት ነው ያሉት? ሳትሉ አትቀሩ። ተወዳዳሪዎችን ደግሞ በተለየ መልኩ ለመምጣት ራሳቸውን ትሬኒንግ ውስጥ ከተዋል፣ የራሳቸውን ስልጠና ውስጥ ከተው ያለማመዱ ነው ያሉት። እንግዲህ እስከዛ ጊዜ ድረስ ደግሞ የተለያዩ ፕሮግራሞችን ከኛ ጋር አብረን እያሳለፍን እያየን ምንማማርበት ይሆናል። አሁን ዛሬ ላይ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። ዲዛይነር ዮርዲና ዲዛይነር ሳምሪ አብረው ቁጭ ብለው ዲዛይነሮች ጨውት ባለፈው እንዳያችሁት ፕሮግራም ዲዛይነሮች ጨውት የሚባል ይዘዋል። እንግዲህ ዲዛይነር ሳምራይት በሳምራ ሌዘር በቆዳ ይታወቃልና ግን ከዛ በፊት ቆዳ ኢትዮጵያ ውስጥ ምን ያህል ቆዳ ይመረታል? ስንት ቆዳ ነው ኤክስፖርት ምና ከኤክስፖርት ከቆዳ ኤክስፖርታችን ስንት እናገኛለን የሚለውን ለማሳወቅ ያህል ነው ዛሬ እኔ በፊታችሁ ያለሁት። እንግዲህ ኢትዮጵያ ምን ያህል የቆዳ ምርቶችን ኤክስፖርት አደረጋለች? ጥሬ ቆዳዎችን ኤክስፖርት አደረጋለች ብለን ብናይ 5 ሚሊዮን ቶን ኤክስፖርት የምታደርገው የጋማ ከብት ወይ ደግሞ የበሬ ቆዳ ነው። ከዛ ደግሞ ወደ 8.1 ሚሊዮን ቶን ደግሞ የበግ ቆዳን ኤክስፖርት አደረጋለች። ከዛ 7.5 ሚሊዮን ቶን ደግሞ የፍየል ቆዳን ኤክስፖርት አደረጋለች። እነዚህ በጥሬ የምትልካቸው ኤክስፖርት የምታደርጋቸው ሲሆኑ ቆዳ በፊኒሽ ወይ ደግሞ ያለቀ ቆዳ ምርት የሆኑ ቆዳዎችን ደግሞ ማምረት አምርታ ወደ ኤክስፖርት የገባችው በ2012 ነው። ሪሰንትሊ በቅርብ ጊዜ ደግሞ ያለው የ2017 እስከ 2019 ድረስ ያለን የኤክስፖርት በቆዳ ያለቁ ቆዳዎች ወይ ደግሞ ተስተካክለው እንደ ቦርሳ እንደ ጃኬት ሆኖ የወጡ ቆዳዎች ላይ ያገኘነው የገንዘብ ጥቅም ደግሞ ሲታይ በባለሙያዎች ተሰርቶ ማለት ነው እሱ ደግሞ ወደ 123 ሚሊዮን የአሜሪካን ዶላር አስገብቷል። እንግዲህ ይሄ በየአመቱ የሚያስገባው ሲሆን እንግዲህ ከዚህ በኋላ ደግሞ በእቅድ በከፍተኛ ደረጃ ለአምርቶ ለኤክስፖርታችንን ለማሻሻል ከፍተኛ ጥረት እያደረገ ነው። ለዚህ ትልቁን ተቀዳሚነት የሚይዘው ሊዲ ነው። ሊዲ ባይ ዘ ዌይ የኢትዮጵያ ሌዘር ቴክስታይል ኢንስቲትዩት ነው። ኢንስቲትዩቱ ምንድነው? ሌዘር ውስጥ ለሚገቡ ሰዎች ከፍተኛ ድጋፍ የሚሰጥ ነው። በዚህ አጋጣሚ ላመሰግን ወዳለሁ። ምክንያቱም ብዙ ነው ፋሽን ዲዛይን ይማሩና ከዛኛ ፍላጎታችን ቆዳ ላይ ነው ለሚሉ ልጆች ሊዲን ልካቸዋለን። እዛ ደግሞ በጣም ከፍተኛ ድጋፍ እየተደረገላቸው የቆዳ ኤክስፖርት ውስጥ የገቡ ብዙ ምሳሌ የሚሆኑ ሰዎች አሉ። ከዚህ ውስጥ ደግሞ ሳምሪ አንዷ ናት። ቆዳ ያው ብዙ የኢትዮጵያ ተጠቃሚ ብዙ ስጋ በልታ ስለሆነ ብዙ ቆዳዎች ይገኛሉ እና በተለይ በበዓላት ጊዜ በጣም ብዙ እርዶች ይኖራሉ እና ቆዳ ከፍተኛ ገቢ ነው ለሀገራችን የሚያስገኘው። በተረፈ ግን እስቲ ሳምሪ እና ደግሞ ዮርዲ ሲጫወቱ ደግሞ እናያቸው እና ከዛ መለስ ደግሞ እና በመሀከል ሌሎች ነገሮች እናስገብተን እናያለን። እንግዲህ ከነ ሳምሪ ጋር እና ከነ ዮርዲ ጋር መልካም ቆይታ ይሁንላችሁ። ሰላም ስዊት ዘርቪ እንዴት ነሽ? እግዚአብሔር ይመስገን። ዛሬ የጥቁር ፈርጥ ተከታታዮች በሳምራ ባክ ሌክቸሪ ኮሌክሽን የተገኘ ነው። ሳምሪዬ እንግዲህ ፍቃደኛ ከሆንሽ ዛሬ ካንቺ ጋራ ኢንተርቪው ትንሽ ልንጫወት ነው እና ምን ታያለሽ? ደስ ይለኛል ዮርጂ ባክሽ እንደገነሽ ቁጭ በይ። እሺ ቴንክ ዩ። እንኳን አደረሰሽ። እንኳን አደረሰሽ። እሺ ሙሉ ስምሽን እና የድርጅትሽን ስም የተሰማራሽበትን የስራ ዘርፍ እስቲ ንገሪ። ስሜ ሳምራይት መርሴ ያዘን ይባላል። ፋሽን ዲዛይነር ነኝ። የምሰራው የቆዳ ቦርሳዎች ላይ ነው። ኦኬ። የጃኬቶች እንሰራለን። ግን አሁን ላይ የተለያዩ የሴትና የወንድ ቆዳ ቦርሳዎች ነው። ኦኬ። እንዴት ነበረ? እንደ በዓሉ እንግዲህ ወይ የበዓል ወቅቱ የስጦታ የገና እንደመሆኑ መጠን ስጦታም ይሰጣጣሉ እና ተመራጭ አድርገው ከአንቺ ሱቅ መጥተው ይገዙ ነበር? ለስጦታ ይሰጣጡ ነበረ? እስኪ ከቢዝነሷ ብንጀምርኩ ብዬ ከሌላው አመት ስናስተያየው ኖርማል ሆን ከኮሮናው ጋር በተያያዘ
ትንሽ ቀዝቀዝ ብሎ እነት ግን አዎ ይመጡ ነበር። አዎ ደስ ሲል ያው እንግዲህ ኮሮና ኮቪዱ ትንሽ ቀነስ አርጎታል። አንቺ ስራ ላይ ተጽዕኖ ይፈጠረብሽ እምትይው እስቲ ንገሪ። በጣም እኔ ፋሽን ዲዛይነር ነኝ። የኛ ስራ ደግሞ ከፋሽን ሾው ጋር ከትሬድ ፌሮች ጋር ይገናኛል። ትራቭል ማድረግ አለብሽ። እነሱ ሁሉ ነው የቀሩት እንዴ? እነሱ ሸና እኛ ጋርም ልክ እንደዚህ አፕን ስላረገ ማለት ነው። አሁን ግን ምንድን ነው መሰለሽ፣ ወደዚህ ስራ ሁሉም ሰው ዲዛይነር ምናምን መሆን ሲፈልግ ልብስ ላይ ምናምን ነው ሁሉም የሚሰማራው። አንቺ እንዴት ወደ ቆዳ ወደዚህ ወደ ቦርሳ ላይ ልትመጪ ቻልሽ? መጀመሪያ ላይ ኢንስፓየር ያደረገሽ ምን ነበረ? ልጅ ያለሁኝ የዱቤ ዱቄት ላስቲክ ታውቂያለሽ? ቢጫ ቢጫ ግሪን የተጻፈበት በሱና በአሮጌ ጨርቅ ቦርሳ ሰራ ነበረ። ማለት ለየሆን አንዳንድ ነገር መያዣ ብዬ ማለት ነው። እንግዲህ ይሄ በጣም ልጅ ሆኜ ነው የማወራሽ፣ ግን እንደዚሁ ከልጅነቴ ጀምሮ ይሄን መቆራረጥ፣ ለምሳሌ ልብስ ሸሚዝን የሆነ ነገር ማድረግ፣ ቀሚስን የሆነ ነገር ማድረግ፣ እንደዚህ ይህ መስፋት እንዲህ ማድረግ እወዳለሁ። ውስጥሽን በደንብ አዳምጠሻል ማለት ነው። ከልጅነት የጀመረው እንደዚህ አደረገ። ስለዚህ ወደ ቆዳው ገባሽበት? ወደ ቆዳው ስገባ ምንድን ነው ቦርሳ መስራት ፈልግ ነበር፣ ግን ቦርሳ ከመስራት በፊት ረጅም ጊዜ ምንድን ነው ያደረኩት፣ ዝም ብዬ ከተማ ላይ አሰሳ አደርግ ነበረ። ምንድን ነው ብላክ ያደረግ ነው እንደ ሀገር ምንድን ነው የሌለ ያለንስ ምንድን ነው? ቆንጆ ቦርሳ ደግሞ ወይም ደግሞ ኢንተርናሽናል ማርኬት ላይ እንዳይወጣ ምንድን ነው ጋፕ የፈጠረው የሚለውን ነገር እሱ በደንብ ማስብ ነበረ። ከዛ በኋላ ተማርኩኝ ማለት ነው። ያው እንደማየው የዚፐሩ ኳሊቲ በተኖቹ ምናምን ለየት ያደርጋቸዋል እና ትንሽ አፕግሬድ ልታደርጊ እንዴት አሰብሽ? እንግዲህ አሁን እኔ ሁሉም ነገር ላይ አሁን ልብስም ጫማም ላይ ደረጃ አላቸው። ሎው ክላስ፣ ለሚድል ክላስ፣ ለሎው ክላስ እና ለአፐር ክላስ ወይም ደግሞ ከዛ በታች ደግሞ አፐር ሚድል ክላስ ይባላል እና እኔ በእኛ ሀገር ቆዳ ሀይ ክላስ የሆነ ነገር መስራት ፈልግ ነበር። ሌክዥሪ የሆነ ነገሮች ከቆዳ ኳሊቲ ጀምሮ ማለት ነው። ምክንያቱም ቆዳ ቆዳ ብቻ ስለሆነ አለ ኤክስፖርት ስታንዳርድ የሆኑ ክሮም ፍሪ የሆኑ ምንም አይነት ኬሚካል የሌላቸው በጣም ታቻቸው በጣም ቆንጆ የሆነ አይነት ቆዳዎች አሉ እና እነሱ ወርክማንሽፕ ውስጡ የምንጠቀመው ጨርቆች፣ አክሰሰሪ እነሱ ሁሉ ኮምባይን ሆኑ ነው ሌክዥሪ የሚያደርጋቸው። ከዛ በተጨማሪ ደግሞ እንደ ፋሽን ዲዛይነር ዲዛይኑ ወቅቱን የጠበቀ ፓተርን ዲዛይን ነው። ምክንያቱም የወዲያንችን ዲዛይነር ስለሆነች ታውቂዋለሽ፣ ፋሽን ላይ ፎርካስት ይደረጋል። የዛሬ ስድስት ወር የዛሬ ዓመት ምንድነው የሚመጣው ከለር፣ ምንድነው የሚመጣው ፓተርን፣ እሱ ፎርካስት ይደረጋል እና ዓለም አቀፍ ላይ ማለት ነው። እሱን እየተጠቀምኩኝ ነው እስከዛ ያመሰራ። ስለዚህ በየጊዜው በየወቅቱ ምን ከለር አለ፣ ምን አይነት አለባበስ ነው ከእሱ ጋር የሚሄደው ምን አይነት ነው የሚለውን በዛው እያያሽ፣ በጣም የሚገርሙ ጽድት ያለ የእውነትም ደግሞ እንደ ስሙ የሆነ አይነት ኳሊቲ ያለው ስራ ይዘሽ ለሀገራችን እየመጣሽ ነው እና ይህንን ስራ ይዘሽ ወደ ዓለም ስትወጪ እና ትልልቅ መድረኮች ላይ የማቅረብ እድልም አጋጥሞች ነበር እና እንደዚህ አይነት ኤክስፖ ላይ የተለያየ ቦታ ላይ ስራሽን ስታቀርቢ እውነት ከኢትዮጵያ ግን ይህን ኳሊቲውን የጠበቀ ምክንያቱም ቆዳው በጣም የጸዳ ነው፣ ፊኒሽንጉ ያማረ ነው፣ ዲዛይኑም ደግሞ ስታንዳርዱ ከፍ ያለ ነው እና እነዚህ ነገር ለመቀበል ምን ያህል ነበር ያጋጠመች ቻሌንጅ ነበር? እሱን እስቲ ንገር ይዛን ብዬ እኔ መጀመሪያም እድለኛ ሆኜ ስማር አንድ ጣሊያናዊ ያስተምሮኛል እና እሱ ጋር በጣም ብዙ ዋጋ ከፍያለሁ። ዋጋ ከፍያለሁ ምን ማለት ነው? እኔ ልክ ነው ያልኩትን እሱ ልክ አይደለም ይለኝ ነበር እና ግን አንድ ፖይንት ላይ እስከምመጣ ነበር እና ያ ነገር ምንድን ነው ኢንተርናሽናል ስታንዳርድ ማለት በእኔ ልክ ነው ያልኩት ሳይሆን እኔ ወደድኩት ሳይሆን ዓለም አቀፍ ላይ አክሴፕትድ መሆን ያለበት ነገር ምንድን ነው የሚለው ነገር እንዳውቅ አድርጎኛል እና በሄድኩበት በተለያየ ቦታ ላይ ሲሄድ ትልልቅ ቦታዎች ላይ በጣም ወደውት ነው ማለት ገርማቸው ነው ይሄ ከኢትዮጵያ ነው ነው የሚሉት እና እንግዲህ አይ ቲንክ በልብስም በተለያየ ነገር ኢትዮጵያ ውስጥ ማኒፋክቸር በሚደረገው ነገር ማወቅ ያለብን ነገር ብዬ የማስበው ነገር ምንድን ነው ከኢትዮጵያ የሚሰሩ ነገሮች ብራንድ ምንድን ነው ሌብል በሰዎች ጭንቅላት ያደረግነው ለምሳሌ ሜድ ኢን ቻይና ሲባል
ቶሎ ጭንቅላታችሁ ውስጥ አንድ ነገር የሚገባ ነገር አለ። እውነት ነው። ሜድ ኢን ኢታሊ ሲባል ዘ ሴም ቲንግ እንደዚህ የሚገባ ነው። እውነት ነው። ያንኑ ኢሜጅ ለሰው ጭንቅላት ውስጥ መገንባት አለበት። ትክክል። በኳሊቲ በጥሩ ነገር። ትክክል። እኔ አሁን ይሄን ያህል ዋጋው እንደዚህ ነው እንዲህ ነው ብዬ አልጨነቅም። የምጨነቀው ስለ ፕሮዳክቱ ኳሊቲ መሆን አለበት። አፎርድ የሚያደርግ ሰው ትላለህ። ምክንያቱም ሪፕሬዘንት የምናደርገው አገር አለን እና ኳሊቲ መሆን አለበት። ምክንያቱም ጥሩ ማቴሪያል አለ። እነሱ ማቴሪያል ሳይኖራቸው ከኛ ወስደው የሚሰሩት። አሁን ብዙ የጣሊያን ቦርሳዎችን ብታይ ከኛ ብዙ ቦርሳዎች ይሄዳሉ። ቆዳዎች ወርክማንሺፕ እና ተሰርቶ ይመጣል እና እኛም ያንን ማድረግ አለብን። እና የኔ ማሳሰብ ምንድን ነው? ያንን ኢሜጅ መቀየር አለብን። ሁሉ ጊዜ እዚሁ ፊት ለፊት ብቻ ወይም ቦክስ ውስጥ ብቻ ማሰብ የለብን። እሺ ተመልካቾች፣ እንግዲህ ዮርዲና ሳምሪ ጨዋታቸው ለጊዜው ሰረቅ አድርጌባቸዋለሁኝ። ምክንያቱም ደግሞ የኢትዮጵያ ቆዳ ፋሽን ሾው እንዴት ነው ቢታይ የታየውስ ምን ይመስላል የሚለውን አብራችሁ እንድትከታተሉ ልጋብዛችሁ ነው። እስቲ አሁን ወደ ፋሽን ሾው ሄደን ምንድን የታየው የፋሽን ሾው ምን አይነት ቦርሳዎች ታይተዋል የሚለውን ነገር እንድታዩት እና እናንተም ግንዛቤ እንዲኖራችሁ ነው። ባይ ዘ ወይ ግን በዚህ አጋጣሚ ልናገር እንፈልገው ነገር ቆዳችን እዚሁ ሀገር ስለሆነ ውድ አይደለም። በተለይ ለትምህርት ቤት ቦርሳ፣ ጠንካራ ቦርሳ ለሚፈልግ፣ ለላፕቶፕ ቦርሳዎች ለሚፈልጉ ኢትዮጵያስ በጣም ብዙ የቆዳ ምርቶች ስላሉ ገሳችሁ ብትጠቀሙ ሞር ከፕላስቲኩ ከዛኛው ኢምፖርት ከሚደረገው ይልቅ የሀገራችንን ምርት ብትጠቀሙ ብዬ ደግሞ አበረታታለሁ። እስኪ ወደ ፋሽን ሾው ልምራችሁ።
ladies and gentlemen, Lulit, representing Ethiopia. Put your hands together. Once again, Lulit, Ethiopia. ይገርምሽ እኔ በጣም ሳላደንቅሽ በዚህ አላልፍ ምክንያቱም ኢዲን ኢትዮጵያ ሚለው የሚሰውስ ለመጨመር አንደኛ ማሰብሽን ኳሊቲን በኳሊቲ መሰራቱን ትኩረት መስጠትሽ እንደዛ አያይዤ ደግሞ እኔ አሁን የዩኒፎርሙን የተለያየ ጋርመንቶች ጋባለሁና ይገርምሽ እኛ ሀገር የሚመረቱ እኛ ሀገር የሚሰሩ ልብሶች ሜድ ኢንዶኔዥያ ሜድ ቻይና ሜድ ቱርክ እየተባሉ ነው ገበያ ላይ የሚወጡት ሜድ ኢን ኢትዮጵያ የሚለውን ስንለጥፍ ለምንድን ነው እንደዚህ ያደረጋችሁት? ለምንድን ነው ሜድ ኢን ኢትዮጵያ ማትሉት? እኛው ጋር ተሰርቶ ምናምን በሚል ብዬ በመጠይቅበት ሰዓት የሚያቀርቡልኝ መልስ ምን ነበር መሰለሽ? ገበያውን አናገኘውም። ግን ዛሬ ግን ቱርክ ብዬ ለጥፌ ቱርክ ስላረገ ግን ኢንዶኔዥያ ብዬ ለጥፌ በዲያውኑ ተሽጦ ነው የሚመጣው ነው ያለኝና ይሄንን ቻሌንጅ ፌስ ለማድረግ ወጥተሽ በአገራችን የተሰራ በጣም ጥሩ ቦርሳ ከምንላቸው ደረጃዎች ሊዝብተንን እንደምሳሌ ብናይ ሌሎችም ዓለም ላይ ትልቅ ተጽዕኖ የፈጠሩ ብራንዶች ከኛ ሀገር የተሻለ ሆኖ መውጣት እንደሚችሉ የሚያሳይ ትልቅ እንትን ነውና ይሄንን ለሀገራችን ህዝብ ራሱ ማስለመድ አለብን ሜድ ኢን ኢትዮጵያ ይያለን እየደፈረን መውጣትና በጣም አይ ሪሊ በጣም አፕሪሼት ከማረገው ነገር ሻንዱ እና ተመልሰን እንግዲህ ተገናኘን። አሁን ምጠይቅሽ ጥያቄ ምንድነው መሰለሽ? የኢንተርናሽናል መድረኮችን አግኝተን ብዙ ጊዜ እንሄዳለን። አንቺም እሱን እድል አግኝተሽ ብዙ እንደተሳተፍሽ አውቃለሁ። እና እዛ ላይ ተቀባይነቱ እንዴት ነው? ሰውስ ይሰጥሽ የነበረው ከኢትዮጵያ ሲባል ኢትዮጵያን የሚያጓት እንዴትና እዛ ስንሄድ ደግሞ ይዘንላቸው የምንሄደው በጥራት በኳሊቲ ቆንጆ ነገር ስንይዘን ስንሄድ ህዝቡ ወይም የሚያዩት ምን አይነት እንትን ምላሽ ነበራቸው? ለምሳሌ በ2020 ራሻ ላይም የነበረሽን ተመክሮ ሌሎችም ካሉ አንድ ላይ ስትያጫውት። አመሰግናለሁ ዩዲ። እንግዲህ ቅድም እንደነገርኩሽ በእኛ ስራ ውስጥ ፋሽን ዲዛይነር ስትሆኑ እኔ የፋሽን ዲዛይነር ማለት ስቶሪ መንገድ ነው በምትሰሩ ስራ ውስጥ። በዛ ላይ ደግሞ ሪፍሌክሽን አገርሽን ነው የምታስታውቂው፣ አንቺን ነው ራስሽን ነው ስራሽን ነው የምታስታውቂው። እና በዛ ላይ በጣም ነው በሚሄድበት ቦታ የኢትዮጵያ ነው ስል በጣም ደስ ብሎ ነው። ምክንያቱም እነሱ ኤክስፔክት የሚያደርጉት ነገር አለ። ምክንያቱም ይሄ ለግዠሪ ፕሮዳክት ነው። ኢትዮጵያ ብሎ ደግሞ ኢሜጅ እነሱ የሳሉት ስዕል አለ እና ትንሽ ከዛ ጋር ክላሽ ያደርግባቸዋል። ቢሆንም ግን በቃ ደስ ብሏቸው ገርሟቸው ነው የሚቀበሉት። በተለይ ኤሮፕ ላይ በጣም ነው የሚወዱት፣ ከለሩን ይወዱታል፣ ቦርሳዎቹን ይወዱታል። ይገርመኛል እንትን የሚለው ነገር። ራሻ ላይ ምንድነው የ2020 የቢዝነስ የትሬድን ኢንዱስትሪ የራሻ ትሬድን ኢንዱስትሪ እንትን ነበረ ፒትስበርግ ላይ እዛ ፕሮግራም ነበራቸው። ምን ነበረ ያ ፕሮግራማቸው? ከአፍሪካ ውስጥ ከአራት ወይም አምስት ሴቶች ጋር አብረው መስራት ይፈልጉ ነበር መርጠው ማለት ነው። እንግዲህ የእግዚአብሔር ፈቃድ ሆኖ እግዚአብሔር ረድቶኝ እኔም አንዱ አልኩ። አንፎርቹኔትሊ በኮሮና ምክንያት እንትን መሄድ አልተቻለም። ለምንድን ነው እዛ ኮሮናው እየጨመረ ሲሄድ ቨርቹዋል ሆነ ማለት ነው። በዙም ነበረ፣ እዛ ላይ ገስት ስፒከር ነበር። ጥሩ ነገር ነበረ፣ ጥሩ ሌላ ኤክስፒሪየንስም ሼር አደረግኩ። ከነሱም ጋር እንትን መገናኘቱ በራሱ ራሱን የቻለ አንድ ትልቅ ነገር ነበረ። 2019 ሁለት ትንሽ ነበሩ። አንደኛው ሩዋንዳ ላይ ከአፍሪካ መቶ ቢዝነሶች የሴት ቢዝነሶች ነበረ። እንግዲህ እሱንም እግዚአብሔር ረድቶኝ እዛ ላይ እሱንም የራሱን የቻለ ትልቅ ኤክስፒሪየንስ ነው። ሌላ እዚህ 2019 ላይ ኢስኤ
UN UNDC and Lehono, Tinner, Sidisekochin, Limertun, Zamlai, and being the businesswoman, designer, Temerte. And with Vezibun, a girl named Nomayo, any brand build the other girl. Yanamuna girl, the brand. ዞሮ ዞሮ መጥረሻ ላይ ኢትዮጵያን የሚወክል አንድ ብራንድ ሌክዥሪ የሆነ ባንድ መስራት ነው። እንደምሳካም እርግጠኛ አምናለሁ። እንግዲህ እስከዛሬ ረዳኝ እግዚአብሔር ካሁን በኋላ ይረዳኛል በደንብ እኔም ደግሞ አምናለሁ እንደሚሆን ተስፋ አለኝ። ግን አሁን ምንድነው መሰለሽ ከጂ የጀመርሽውና መተምረትና አሁን ያለሽበት የሥራ ሂደት እንዴት ነው? እስቲ አመተምረቱን እንድትነግሪኝ። ኦልሞስት አሁን ወደ 10 አመት እየተጠጋ ነው። ኦኬ 10 አመት ማለት ትችያለሽ። ይሄኛው አመት ከጀመርንበት አመት ይሄኛው አመት ለኛ ጥሩ አልነበረ ለኮሮና ጋር የተነሳ ማለት ነው። አንድ ኮሮና ጋር የተነሳ ሁለተኛ አብሮን በማርኬቲንግ ዙሪያ ይሰራ የነበረ እንደ ወንድሜ የማየው አንድ ሰው ያለፈበት ጊዜ ነበረ። ካለሚካንስ ይባላል። ብዙ ልንሰራ ቀደም ብዙ ነገር ነበር የጀመርነው አይመስ ወንድም ነው ልጅ ያደረኩት እሱ ነው። ሌላኛው ደግሞ ኮሮና በጣም ለኔ በጣም መጥፎ ኤክስፒሪንስ ነበር። ምክንያቱም ልክ እኔ ፌብሩዋሪ ከአሜሪካ የመጣሁበት ጊዜ ነው ኦርደር የመጣሁበት ጊዜ ነበር። እዚህም ሀገር ኦርደር ነበረ። ልክ ኮሮና ሲሆን ካንስል ሆነ ሁሉ ነገር። የገዛ ነው አንዳንድ የተዘጋጀ ነው ነገር ነበረ ካንስል ሆነ ማለት ነው። እንግዲህ ካንሰል ሲሆን ዮዲ ታቀዋለሽ ሰባተኞች አሉ ቢሎች የሚከፈሉ አሉ ቤት ክራይ ቤት ኪራዮች አሉ። ለኛ ደግሞ አንድ ቦታ ላይ የተለያየ ቦታዎች ናቸው እና የሚከፈሉት ቀናቸውን ጠብቀው ይመጣሉ። ስራው ግን እነሱ ብዙ ካንሰል ሆኗል። ኢት ዋዝ በጣም ቻሌንጅ ነው ያለኝ እና እንግዲህ ጃክማ እንዳለው የ2020 ትልቁ ትርፋችን በህይወት መኖራችን ነው። እነሱ ነው በጣም ብዙ ሰዎች ሞተዋል። እውነት ነው። ያው መትረፋችንን ለትልቅ ነገር አያውቅም። በጣም ቻሌንጂንግ አመት ነው 2020። በጣም እኔ ፐርሰናሊ ከባድ አመት ነበር የሚለው በጣም ከባድ አመት ነበረ። ሳናስበውም ደግሞ አንዳንድ ጊዜ ወደ ሌላ ነገር እንድንሻገርም ያደርገናል እንድንጠነክር። አይ ቲንክ በህይወታችን እንደዚህ አይነት ነገሮች ናቸው መኖራችን ደግሞ ለካ በእግዚአብሔር እርዳታ ነው እንድንል የሚያደርገን እሱ ነው።